እየተከፋፈልን ያለ ነው የተሰጠንን ነገር በመናውቅበት ጊዜ የተሰጠንን ነገር ስናውቅ ሰጪውን እናከብራለን አንደኛው እሱ ነው ሁለተኛው ስጦታውን እናከብራለን ሶስተኛው ባለን ነገር በተሰጠን ነገር እንሰራበታለን የተሰጠንን ነገር የማናውቅ ከሆነ ግን ሰጠን ነገር የማናውቅ ከሆነ ግን ሁሉ ጊዜ ያለን ነገር ላይ ሳይሆን የሌለን ነገር ላይ እናተኩራለን የሌለን ነገር ላይ ስናተኩር ደግሞ ህይወታችን ይበላሻል ለምን የሌለን ነገር ላይ ስናተኩር ሁሉ ጊዜ ትዝም ይለን ስንጸልይም ትዝም ይለን ሰው ስናገኝም ትዝም ይለን አገልጋይም ስናገኝ ትዝም ይለን ያ የሌለን ነገር እቺን ሴት በደንብ ካያችኋት ምን ላድርግልሽ ተብላ እንኳን ጠፍቷታል የጎደላት ነገር የጎደላት እስኪጠፋት ድረስ ባላት ነገር ረክታና ተደስታ የምትኖር ታላቅ ሴት ነች ታላቅነት ምን እንደሆነ ታውቃላችሁ እግዚአብሔር በሰጠን ነገር ረክቶ መኖር ታላቅ ነገር ሃው ሁሉ ጊዜ ታውቃላችሁ እግዚአብሔር በሰጣችሁ ነገር ባላችሁ ነገር ረክታችሁ ተደስታችሁ የምትኖሩ ከሆነ ሁሉ ጊዜ ለሰዎች መልካም ያደረጋችሁ ትኖራላችሁ ነገር ግን የተሰጠውን ያለውን ነገር የማያውቅ ሰው ሁሉ ጊዜ ሚኖረው በቅናት የቅናት ነው ይልክ በቃ ያሃና ህይወት ሳይ ያሃናና የፍናና ህይወት ማለት ነው ሃና የተከለከለችው እያሰበች ትኖር ስለነበረ ፍናና በወለደች ጊዜ ሁሉ ጊዜ ተበሳጨች ወይኔ ምናምን ትላለች ልክ የያቆብ ሚስት መታ እንዴት የይስሐቅ ሚስት መታ እንዴት ባሏ ላይ ትጮህበት እንደነበር አንድ ጊዜ እንደውም እንዴ እኔ ልጅ ልስጥሽ እኔ አምላክ ነኝ እንዴ እኔ በአምላክ ቦታ ነኝ እስኪ ድረስ እየመጣች ሁሉ ጊዜ ራሷን ከሌሎች ጋር እያወዳደረች ከጎረቤቷ ጋር እያወዳደረች ነው የምትኖረውና በቅናት እየተገነገነች የምትኖር ሰው ነች ሁሉ ጊዜ የተሰጠን ነገር ላይ ያልተሰጠን ነገር ላይ ማተኮር ህይወታችንን የቅናት ያደርገዋል ህይወታችንን የውድድር ህይወት ያደርገዋል በቃ የተወዳደር ራሳችንን ከሌሎች ጋር ያነጻጽረን እንኖራለን በቃ ሁሉ ጊዜ ራሳችንን ምናገኘው ጎረቤት ውስጥ ነው ጓደኞቻችን ቤት ውስጥ ነው ሌሎች ቤት ውስጥ ነው ራሳችን ቤት መኖር ያቀተናል ራሳችን ሊናውስ መኖር ያቀተናልና ሁሉ ጊዜ በቅናት በክፋት እየተገነገንን እንኖራለን ማለት ነው ይሄ ደግሞ ህይወታችንን በጣም ይጎዳዋል እግዚአብሔር ያለው ነገር አንድ ቀን ይመጣል አሜን እግዚአብሔር ያለው ነገር አንድ ቀን ይመጣል ሃሌሉያ እስከዛው ያዘነን እንጠብቅ አይደለም ያግሮመረምን እንጠብቅ አይደለም እግዚአብሔር በሰጠን ብዙ ነገር እየተደሰተን እየረካን እንኑር እግዚአብሔር ብዙ ነገር አርጎልን ብዙ ነገር ሰጥቶናል ያልተሰጠን ነገር ላይ ማተኮር የተከለከለው ነገር ላይ ማተኮር ዛሬን ብቻ ሳይሆን የሚያበላሸው ነጋችንን ጭኖ ተስፋ ቢስ ህይወት አጉረም ራሚ ህይወት አልቃሻ ህይወት እንድንኖር ያደርገናል ማለት ነው እቺ ሴት ግን ታላቅ ሴት ናት ከዚህ አስተሳሰብ ይወጣች ሴት ናት እግዚአብሔር ይባርክ ያለንን በማወቅ እግዚአብሔር ይባርክ አሜን አሜን ያለንን በመውደድ እግዚአብሔር ይባርክ ያለንን ነገር በመጠበቅ እግዚአብሔር ይባርከን ከሆነልን ከሆነብን ይልቅ ይሆነልን ይበልጣል ከተደረገብን ነገር ይልቅ የተደረገልን ነገር ይበልጣል ካልተሰጠን ነገር ይልቅ የተሰጠን ነገር ይበልጣል ከጎደለን ይልቅ የሞላልን ይበልጣል እግዚአብሔር ከከለከለን ወይም ደግሞ ካልሰጠን ነገር የሰጠን ነገር እጅጉን ይበልጣል እግዚአብሔር የተሰጣችሁን እንድታውቁ ይርዳችሁ አሜን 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 እስቲ አሜን ወል እስቲ አሜን ትዚላቸዋል እነዚያ ሉቃስ ወንጌል ላይ ያሉት የጠፋው ልጅ ያለውን ተካፍሎ ሄደ ያ የጠፋው ልጅ ያለውን ተካፍሎ ሄዶ ከጋለሞታዎችና ከሴተኛ ዳሪዎች ጋር ገንዘቡን ጨርሶ በተመለሰ ጊዜ ሲመለስ አባቱ በጠፋው ልጅ በጣም ደስ ብሎ ተረክቶ በጋረደለት ፍሪዳ አረደለት አንድ አረደለት እና በቤት ውስጥ ደስታ ሆነ እልልታ ሆነ ጩኸት ሆነ የዛ ልጅ ወንድም እዛው ቤት ውስጥ ይኖር የነበረው ያ ወንድሙ ከውጭ ሲመጣ በቤት ውስጥ ሲጨፈር እልል ሲባል ሲመለክ አየ ምንድነው ይሄ ነገር ብሎ ጠየቀ ምንድነው ይሄ ነገር አለ አየ ጠፋው ወንድምህ
متونا وان يتفا وان دم متوال كبر لك زي عبير بل متوال سلزي عباته عند بغوص لو مكت عرد اللي تسيلو تنادد تنادد في توت عقورة قبانا ود عباته عبو عند منال عندك انوكوانا اني كان تقار دمي لكين سنور اني بتعبي قرمي ادمي لكين الزبي سنور عند تبوتن قال لني من بلالي يتاكمل أردهلين يتكمل. أباتي يالو نعمر من دم. ببيت يالو هو ليمان نور. جن عندم قان أردو قلت وياك. ينين رجلي بيجي تيكالون. ينينو كالسات هين بيجي تيكالون. የራሴ የሆነውን ነገር አመስግኜ ተደስቼበት በየቀኑ ያረደ የበላ መኖር ይችላል ግን የራሱን አንድ ቀን አይቶ አያውቅም የተሰጠውን ነገር አልገባውም በቤት ውስጥ ያለው ነገር ሁሉ የሱ እንደሆነ አልገባውም ስለዚህ ራሱን አንድ በግ ከታረደለት ሰው ጋር ያነጻጽራል يتسطون ماك سوند زينو يوتون كل نغر يالا كل نغر بسطولت يالا كل زترفرفو يال عند نغر كتسطو سو غار راسون ينصاص يان كفر سانب بتام لبين كمي نكاي نغر عندو كفلو ميالقاو لجو بيت سايغبا يتا فاو لج بيت سيملس بيت يالو لج كبيت وتو كار من أسكره من وش أسكره من هو لون ديات عند هذا الرجل تاوك الله شو إيه ليش ببيتوس تينورال ببيتوس تأجلك جلال أباتونم عند أبات كرتوا عليه دم ببيتوس تني الله شو جرو جن من دناو يا الله ون الناي تسات أول نجار أيوك سلزي راسون كليل وش قاري الناس أسره عند جود دلوا صونو مينور بس هون دزينو مينور بس هو ብዙ ሰው አሁን እዚህ ቁጭ ብለን እንኳን እግዚአብሔር የሰጠንን ነገር ብናስብ አንበሳ ሆነን እንወጣለን ክብር ለእግዚአብሔር ይሁን የሆነልን ነገር ብናኝ በእውነት ነው ማለት እንደ ጀግና ጠንክረን መንፈሳችን ታድሶ መውጣት እንችላለን ክብር ለእግዚአብሔር ይሁን ይሄን የመሰለ ጥያቄ በቤቷ ውስጥ ይያለ ግን ሁልጊዜ የእግዚአብሔር ሰዎች ሲመጡ ማረፊያ ነበርች የምታሳርፍላቸው ሰዎችን የምታበላው አገልጋዮቹን የምትንከባከበው ልጅ እንዲሰጧት አይደለም ብዙ ሰዎች በዚህ ዘመን የሆነ ነገር አገልጋይ ጋር ካደረጉ ቀጥሎ የሚጠብቁት ነገር አለ የሚሆነው ነገር አለ እንዴ የሆነ ነገር እንዲጸልይላቸው የሆነ ነገር በዛ በኩል ማግኘት የሚፈልጉት ካለ ነው የሚያደርጉት እቺ ሴት ግን ለዚህ ሁሉ ነገር አይደለም ሰውየው ምን አይነት ሰው ነው ብላለች የእግዚአብሔር ሰው ነው እግዚአብሔርም ቅንነቷን አየ እግዚአብሔርም ደግነቷን አየ እግዚአብሔር የጎደላት ላይ ጣልቃ ገባ ኢየሱስ ያድናል ኢየሱስ ያድናል እቺ ሴት እንዴት አይነ ምን አይነት ሴት መስለኛለች እኔ ከሰጠኝ እግዚአብሔር ይመስገን ካልሰጠኝም ግን ደስተኛ ነኝ ደስታዬ በጌታ ሙሉ ነው ያለች ሴት ነው የምትመስለኝ ክብር ለእግዚአብሔር ይሁን እግዚአብሔር በእውነተኛ እርካታና በእውነተኛ ደስታ ህይወታችሁን ይሙላው በእውነተኛ እርካታና በእውነተኛ ጻድቅ እግዚአብሔር ህይወታችሁን ይሙላው በእውነተኛ ደስታ እግዚአብሔር ህይወታችሁን ይሙላው በእውነተኛ እርካታ በእውነተኛ ደስታ እግዚአብሔር ህይወታችሁን ይሙላው ሙላው ህይወቴን በሉት ሃሌሉያ ሙላው ህይወቴን ያለኝን ባርከኝ ኢየሱስ ያድናል ሃሌሉያ ሁሉ አለኝ ነው አይደል ያለው ደግሞ ምን ይለኛል ይበዛልኛል ሁሉ አለኝ ደግሞ ይበዛልኛል ክብር ለእግዚአብሔር ይሁን ሁሉ አለኝ ደግሞ ይበዛልኛል ሁሉ አለኝ ክብር ለእግዚአብሔር ይሁን ያለኝ ነገር ይበልጣል እስቲ ያለኝ ይበልጣል በሉስቲ ያለኝ ነገር ይበልጣል ክብር ለእግዚአብሔር ይሁን ያለኝ ይበልጣል ክብር ለእግዚአብሔር ይሁን እግዚአብሔር በሰጠን ነገር ረክተን በተሰጠን ነገር ተደስተን መኖር እግዚአብሔር ይስጠን ኢየሱስ ያድናል ስለዚህ ዛሬ ያላችሁ ነው ምን አለኝ ምን የለኝም
ያላችሁ ነገር በሱ ላይ እግዚአብሔርን አመስግኑበት በሱ ላይ እግዚአብሔርን ባርኩ ስለሱ እግዚአብሔርን አክብሩት ስለሱ ለእግዚአብሔር ምስጋናን አቀርቡ እኔ እቺን ሴት ሳጠና ያየሁት ነገር ቢኖር ምን አይነት አስገራሚ ሴት ነች በኋላ ተጠራችና እግዚአብሔር አስተዋወሳት ራሱ እዴ ልጅ እኮ የለሽም አሏት ጎረቤቶቹ ነው የነገሯት እጋያስ ነገራት አገር ሁሉ እሷን ችግር ያውቃል እሷ ገረስተዋል ልጅ እኮ የላትም አለው ከዛ የዛሬ አመት ተወልጃለች ሲላት ፍጹም እግዚአብሔር ሰው እንዳትዋሽኝ እኔ ይሄ ኮርሴም አይደለም ጥያቄም አይደለም እንደ ጥያቄ አርገ ካነሳው ግን በእውነት ነው የምልህ እግዚአብሔር ሰው እንዳትዋሽኝ እጆቻችን ወደ ሰላይ አንሱ የረሳችሁትን ጥያቄ እግዚአብሔር በሕይወታችሁ ይመልስ የተዋችሁትን ጥያቄ እግዚአብሔር በሕይወታችሁ ይመልሳል የተዋችሁትን ይሄ ነገርማ በቃ ያላችሁትን ጥያቄ እግዚአብሔር በሕይወታችሁ ውስጥ ይመልሳል ሲነገራችሁ የምትታስተውሱትን ነገር ግን የጎደላችሁን ያንን ነገር የጎደለውን መሙላት የሚችል እግዚአብሔር ይሞላላችኋል ሃሌሉያ አዋጅ አዋጅ የረሳሽው ጥያቄ ይመለሳል ሃሌሉያ ያልተመለሰ ጥያቄ የጎደለ ጥያቄ እግዚአብሔር ይመልሳል ዛሬ አለ ዛሬ አመት ታሪክ ይቀየራል እንግዳ ነገር በቤትሽ ይመጣል አለ የተውሽው በቃ አይሆንም ያልሽው ነገር ተመልሶ ታይዋለሽ አለ ይሄንን መልእክት ለራሳችሁ ሰጥ እግዚአብሔር ታሪክ ይቀየራል እግዚአብሔር ታሪክ ይለውጣል ዝም ብላችሁ አገልግሉት ዝም ብላችሁ አምልኩት ዝም ብላችሁ በመልካምነት ቀይሩ እግዚአብሔር ትልቅና አስገራሚ ነገር ያደርጋል ዋጋችሁን እግዚአብሔር ይከፍላል ደሞዛችሁን እግዚአብሔር ይከፍላል እግዚአብሔር ብድራታችሁን ይከፍላል ሃሌሉያ ለእግዚአብሔር ቤት ያደረጋችሁትን ነገር እግዚአብሔር ዝም አይልም ዕብራውያን መጽሐፍ ላይ የዕብራውያን መጽሐፍ ሲናገር እንደዚህ ይላል እስቲ እግዚአብሔር ዝም አይልም በሉ እስቲ ያገለገሉትን ሰዎች አገልግለው የሚጥል አይደለም እግዚአብሔር ኦ ሃሌሉያ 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 እግዚአብሔር በእውነት ነው የምላችሁ እግዚአብሔር ያገለገሉትን ሰዎች የሚጥል እግዚአብሔር ያገለገሉትን ሰዎች የሚጥል እግዚአብሔር አይደለም ሃሌሉያ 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 እንደዚህ ይላል ሃሌሉያ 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 ለእግዚአብሔር ቤት አገልግሎት ያሳየነውን ፍቅር እግዚአብሔር ፈጽሞ የሚረሳ አምላክ አይደለም ክብር ለእግዚአብሔር ይሁን 16 አይደለም ስለዚህ ምንድነው ቃሉ ቅዱሳንን ስላገለግላችሁ እስካሁንም ስለምታገለግሏቸው እግዚአብሔር ለስሙ ያሳያችሁትን ክብር ይረሳ ዘንድ ምን አይደለም ነው የሚለው አመጸኛ አይደለም 610 አመጸኛ አይደለም ለስሙና ለቤቱ ያሳያችሁትን ፍቅር ለአገልጋዮቹ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመጸኛ አይደለም እግዚአብሔር ብድራትን ይከፍላል እና ለዚች ሴት ከፈላት እግዚአብሔር ሊሰጣችሁ ይመጣል እግዚአብሔር ሊሞላላችሁ ይመጣል እግዚአብሔር በጎደለው ቦታ ይመጣል እግዚአብሔር በጎደለው ክፍል ላይ ይመጣል የጎደለውን ሞይ ጌታ በአገልጋዮቹ ይመጣል በቃሉ ይመጣል በመልእክቱ ይመጣል የዛሬ አመት ስንገናኝ እግዚአብሔር ታሪክሽን በሙሉ ቀይሮት እንገናኛለን አላት እናንተንም ዛሬ ልባርካችሁ ስንገናኝ እግዚአብሔር ታሪካችሁን ይቀይር ሃሌሉያ በዚህ መካከል እግዚአብሔር ጣልቃ ይግባ በዚህ መካከል እግዚአብሔር አደገኛ ነገር ታላቅ ነገር ያደርግ እግዚአብሔር በሕይወታችሁ ላይ ሃሌሉያ የማይቆጠረውን ተአምር እግዚአብሔር በሕይወታችሁ ላይ ያድርግ እኛ ግን የተሰጠንን በማወቅ በተሰጠን ነገር በመደሰትና በመርካት
እግዚአብሔርን ደስ ያሰኘን አገልግሎታችንን እንቀጥል። እግዚአብሔር ታላቅና ኃይለኛ ነገር በህይወታችን ውስጥ ያደርጋል። ደግሜላለሁ ደስ ያላችሁ አገልግሎት ተነስተን ቆመን እንጸልያለን።